ከቅርብ ጊዜ ወዲህ የታዩ ያሉ የህዝብ ጥያቄዎች ተገቢና ህጋዊ መሰረት ያላቸው ቢሆኑም አንዳንድ ኃይሎች የህዝቡን ጥያቄ ለራሳቸው ጥቅም ለማዋል ሲጥሩ ታይተዋል። ህዝቡ አሁንም ቢሆን ጥያቄውን በተገቢው መልኩ መጠየቅ እንደሚችል የመንግስት ኮሙኒኬሽን ጽፈት ቤት ሚኒስትር ጌታቸው ረዳ ተናግረዋል። ሚኒስትሩ ከኤቢሲ ኤፍኤም 104.7 ጋር በነበራቸው ቆይታ መንግስት በውስጡ ያሉበትን ችግሮች በመቅረፍ ህዝቡን የማገልገል ግዴታውን ይወጣል ብለዋል። What if you had if sought to establish and which it has come a long way in establishing was a state that is dedicated to the service of the public. በአሁኑ ወቅት መንግስት ለመተግበር እየተዘጋጀ ያለው የመዋቅር ለውጥ የህዝቡን ጥያቄ በአግባቡ ለመመለስና የህዝቡ አገልግሎት መሆኑን ለማረጋገጥ ነው። እየተነሱ ያሉት ጥያቄዎች ተገቢና ምላሽ የሚሹ ናቸው። በሀገሪቱ የተመዘገበ ያለው እድገትና ሰላም ማያስደስታቸው አንዳንድ የውጭ ኃይሎችን በተመለከተ መንግስት ምን እያደረገ ነው ለሚለው ጥያቄም ሚኒስትሩ ምላሽ ሰጥቷል። The best insurance policy we can have against intervention by others is to make sure that people in our home are content. እኛ አሁን የሚያስጨንቀን የውጭ ኃይሎችን እንቅስቃሴ ሳይሆን በሀገር ውስጥ ያለውን የህዝብ ጥያቄ በአግባቡ መመለስ ነው። ብዙ ልንሰራባቸው የሚገቡ ሀገራዊ ጉዳዮች አሉብን። ለጊዜው እነሱ ላይ አተኩረን መስራት ነው የሚያስፈልገው። በኢሬቻ በዓል አከባበር ላይ በተፈጠረው ሁከት ዙሪያ ሚኒስትሩ ሲናገሩ ሁከቱን ያቀነባበሩት አካላት ህዝባዊ መሰረት የሌላቸውና አመጽን የሚፈልጉ ናቸው ብለዋል። Even if they were interested in protests, they could have waited until the ceremony was over, because this is the most sacred event in the Oromo calendar. And በግርግሩ ጊዜ ማስተዋል እንደተቻለው ሁከቱን ያስነሱት አካላት ለአምስት ደቂቃ እንኳን መታገሳቸው ያባገዳሽ ባለዎች ምርቃት ሳይደርሱ ነው የተቋረጠው። ይህ ለህዝብና ለባህሉ ትልቅ ንቀት ነው። በወቅቱም ባሉ በሰላም እንዳይጠናቀቅ ከፍተኛ ጥረት አድርገዋል። ሚኒስትሩ መንግስት የህግ የበላይነትንና የህዝቡን ሉዓላዊነት ለማረጋገጥ ያለመታከት ይሰራልም ብለዋል።